ሀሰተኛ የአሜሪካ ዶላር ሲያዘዋውሩ የተገኙ ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር ዋሉ ለተጨማሪ ዘገባው ረዳት ሳጅን ሳምሶን ሰለሞን የወንጀሉ ድርጊት የተፈጸመው በኮልፌ ቀራኔው ክፍለ ከተማ ወረዳ አንድ አየር ጤና ሳሚ ካፌ ተብሎ በሚጠራው አካባቢ ነው ዋና ሳጅን አበባ ሰገድ እንዳስረዱት ፖሊስ ሶስቱ ተጠርጣሪዎች ሀሰተኛ የአሜሪካ ዶላር ይዘው እንድትመነዘርላቸው ከጠየቋት ግለሰብ በደረሰው ጥቆማ በቁጥጥር ስር ሊውሉ ችለዋል እነዚህ ተጠርጣሪዎች አንዲት የግል ተበዳ የሆነችን ግለሰብ ዶላር የሚመነዘር በማለት ወደ ግል ተበዳይ አካባቢ አየር ጤና አካባቢ በመምጣት ባለ ኖት አንድ ዶላር ነው እና ይህም ዶላር ለመመንዘር በሚል ነው ወደ አየር ጤና ወደ ግለሰቧ በመምጣት የግል ተበዳይም ው ጥቆማ ለፖሊስ ጥቆማ በመስጠት ተጠርጣሪዎች እጅ ተፈንጅ ሊያዙ ችለዋል ማለት ነው ስማቸው እንዲጠቀስና የፊት ግጽታቸው እንዲታይ ያልፈለጉት ጥቆማ ሰጫዋ ግለሰብ ከአዲስ ፖሊስ ጋር ባደረጉት ቆይታ በህገ ወጥ መንገድ ዶላር መመንዘር ወንጀል መሆኑን በመረዳት ይህንን ጥያቄ ያቀረቡትን ግለሰቦች በፖሊስ ማስያዛቸውን ያስረዳሉ አንድ ወንድና ሁለት ሴት ሆኖ በራይድ ነው የመጡት ራይድ መኪና ይዞት አንዱ አምስት መቶ ዶላር ሰጠች አንዱ አምስት መቶ አርጎ አንድ ሺህ ዶላር ሰጡኝ እኔ አሁን በሶሻል ሚዲያ በቲክቶክ ባዮት መሰረት ነው ይሄ ነገር አሳልፈ ሊሰጥ የቻልኩት እና ብዙ ሰዎች እንደዚህ ሲበሉ አይቻቸዋሉ በእንትን ማኪና ቤት ደረሰ እያሉ ከሰዎች ብር ሲቀበሉ አይቻቸዋሉ ደግሞ በመንግስት ተይዞ እንደዚህ ሲቀርብ አይቻቸዋሉ በዛ ልክ እነዚህ አይነት ሰዎች አሳልፎ ህብረተሰቡ ለመንግስት ብገልጽ አንደኛው አይጠቁንም ሁለተኛው እየቀነሰ ይመጣል እንደዚህ አጨበርባሪ ሰዎች እየቀነሱ ይመጣሉ ብዬ አስባለሁ አመሰግናለሁ አሰተኛ ገንዘብ ዝውውር ሊያስከትል የሚችለውን ጉዳት በመረዳት ህብረተሰቡ የሚሰጣቸው መሰል ጥቆሞ ተጠናክሮ ሊቀጥል ይገባል ሲሉ ዋና ሳጅን አበበ መለክታቸውን አስተላልፈዋል